በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እስከ ሞት ድረስ በወደደንና ባፈቀረን በሉል እግዚአብሔር ፍጹም ሰላምታ እንደምናረፈዳችሁ እንደምንቆያችሁ፣ አሜን እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን እድሜ ለንስሐ እየሰጠ በቅድስናው ቦታ ቅዱስ ቃሉን እንድንሰማ እንድንማር የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር በድጋሚ ስሙ የተመሰገነ ይሁንልን። አትለይምና እናቱ እናታችን ንጽሕተ ንጹሐን ሰአሊተ ምሕረት አቁራሪ ሰማዕት ቅድስት ድንግል ማርያም ቅዱሳን መላእክቱ ጻድቃን ሰማዕታቱ የክብር ባለቤት እግዚአብሔር ባከበራቸው ልክ ክቡርና ምስሉ ስማቸው ዛሬም ዘወትርም የተመሰገነና የተባረከ ይሁንልን። እንደ እግዚአብሔር መልካም ፈቃድ ለትንሽ ደቂቃ እንማማራለን። ይህ ርዕስ የሚሆነው በማቴዎስ ወንጌል ምዕራፍ 17 ላይ ከቁጥር 4 ላይ ምዕራፍ 17 ቁጥር 4 ላይ እንዲህ የሚል ኃይለ ቃል አለ። በዚህ መኖር ለእኛ መልካም ነው። እስኪ ከኔ ጋር በሉት ቃሉ፣ በዚህ መኖር ለእኛ መልካም ነው በሚል ኃይለ ቃል እንማማራለን። ይህ ቃል በማቴዎስ ወንጌል ምዕራፍ 17 ላይ ከቁጥር 1 ጀምረን እናነበዋለን። እንዲህ ይላል ቃሉ፣ ከስድስት ቀንም በኋላ ጌታችን ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብን፣ ወንድሙ ዮሐንስን ይዞ ለብቻቸው ወደ ረጅም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴም ኤልያስም ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስ መልሶ ጌታችን ኢየሱስን አቤቱ፣ በዚህ መኖር ለእኛ መልካም ነው። ብትወድስ ሶስት ቤቶችን በዚህ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለው። እርሱም ገና ይህን ሲናገር ብሩህ ደመና መጥቶ ጋረዳቸው። እነሆም ከደመናው ውስጥ የምወደው እርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ደቀ መዛሙርቱም ሰምተው በግንባራቸው ወደቁ፣ እጅግም ፈርተው ነበር። ጌታችን ኢየሱስም ቀርቦ ዳሰሳቸው፣ ተነሱ አትፍሩ አላቸው። ዓይናቸውንም አቅንተው አዩ፣ ነገር ግን ከጌታችን ከኢየሱስ ብቻ በቀር ያዩት ምንም አልነበረም። ከተራራው ሲወርዱ ጌታችን ኢየሱስ ክርስቶስ የሰው ልጅ ከሙታን ተለይቶ እንዲነሳ ያያችሁትን ለማንም አትናገሩ ብሎ አዘዛቸው ይላል። ስለ ቃሉ የቃሉ ባለቤት መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነና የተባረከ ይሁንልን። ይህ ቃል ሰሞኑን በእርግጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ካደረጋቸው ታምራቶች አንዱ ነው። በባለፈው ሳስተምራችሁ ሰምታችሁ ከሆነ በተከታታይ ስንት አበይት በዓላቶች አሉ ብያችሁ ነበር? ስንት? አንድ ቀን ተጠይቃችሁ ግን መልስ መመለስ አልቻላችሁም። ደጋግሜ ነግሬያችሁ ትረሳላችሁ ማለት ነው። እስኪ ማን ማን ናቸው አስታውሱ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ታላላቅ በዓላቶች የሚባሉት ማን ማን ናቸው? አንዳንዴ በክርስትና ስንኖር መሰረተ የሆኑ ነገሮችን ሁላችንም እናደርጋለን፣ እንረሳቸዋለን። ማን ማን ናቸው? እስኪ የመጀመሪያው ጀምራችሁ ዘርዝሩልኝ። ተናገሩ እንጂ ምንድን ነው ተምራችሁ ታስታውሱ? በክርስትና ሃይማኖታችን ትልልቅ በዓላት የሚባሉ ቤተክርስቲያን ከምታከብራቸው ትልልቅ በዓላት የሚባሉት ዘጠኝ አበይት ትልልቅ በዓላቶች የመድኃኒታችን ኢየሱስ ክርስቶስ አሉ። ከእነዚህ መካከል እስኪ ዘርዝሩልኝ ተናገሩ። እግዚአብሔር ይስጥልን። ልደት፣ ጥምቀት፣ በቅደም ተከተል እየተናገርክ ነው እስካሁን። እድሽ ቀጥል። ስቅለት፣ አልፈ ወርክ። እሺ፣ ችግር የለም። እሺ፣ አምስት ዘርዝረሃል። ሌላስ? ጎበዝ፣ ጥሩ። ሌሎቻችሁን ብትሞክሩ መልካም ነው። እንግዲህ ቤተ ክርስቲያን የምታስተምረው የመጀመሪያው ድረስ ኢየሱስ ክርስቶስ መድኃኒታችን ምን የሆነበት ቀን ከሰማይ ሰማያት ወርዶ ከመቤታችን ከቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል በስርዓት ምን የሆነበት ቀን የተጸነሰበት ማለት ነው። ይሄ መቼ ነው? ይህንም ተረሳላችሁ ማለት ነው። ከዛ ደግሞ መቼ? ልደት አይደል? ከዛ መቼ ነው? ጥምቀት። መድኃኒታችን ኢየሱስ ክርስቶስ የተወለደበት፣ መድኃኒታችን ኢየሱስ ክርስቶስ ምን የሆነበት ደግሞ የተጠመቀበት። ከዛስ ምን አለ? ከዛ በፊት ደግሞ ምን አለ? ሆሳዕና አለ አይደል?
ሆሳዕና መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ በምን የመጣበት? በአህያይቱ ምን የሆነበት? ወደ ቤተ መቅደሱ የመጣበት። ከዛ ደግሞ ምን የሆነበት? ስቅለት የተሰቀለበት፣ መድኃኒታችን ኢየሱስ የተሰቀለበት። ከዛስ ትንሣኤ ምን ያደረገበት? ሞትን ድል አድርጎ ምን የሆነበት? የተነሳበት ቀን። ከዛ ደግሞ ምን ብያችሁ ነበር? እርገት፣ መድኃኒታችን ኢየሱስ ምን የሆነበት? ያረገበት። ከዛስ ጳራቅሊጦስ ለሐዋርያት ምን የሆነ? የወረደበት። መንፈስ ቅዱስን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በተዘጋ ቤት በነበሩበት ሰዓት ምን የሆነበት? ሐዋርያት ተሰብስበው በነበሩበት ሰዓት ምን የመጣበት? መንፈስ ቅዱስ የወረደበት ማለት ነው። ከዛስ ምን አለ ብለን ስናስብ ደግሞ ደብረ ታቦር፣ ደብረ ታቦር ደግሞ መድኃኒታችን ኢየሱስ ክርስቶስ ምን ያደረገበት? ብርሃነ መለኮቱን ምን ያደረገበት? የገለጸበት ማለት ነው። አሁን ዛሬ የምንማማረው ከሶስቱ አበይት በዓላት አንዱ ማን ነው? ደብረ ታቦር ነው። ሰው ትንሣኤን በትልቅ በዓል ምን ያደርጋን? ያከብራል። ስቅለትንም በተመሳሳይ፣ ልደትንም በተመሳሳይ፣ ጥምቀትንም በተመሳሳይ እናከብራለን። ደብረ ታቦር ሲባል ግን ሁላችን ምን አይመስለንም? ትልቅ በዓል አይመስለንም። ከስቅለት ጋር፣ ከትንሣኤ ጋር፣ ከልደት ጋር እኩል የሆነ በዓል መሆኑ ሁላችን እንዘነጋለን። እንዳልኳችሁ በዓል ግን ምንድን ነው? ትልቅ በዓል ነው ማለት ነው። ታዲያ በደብረ ዘይት ተራራ በሚባለው ተራራ ውስጥ መድኃኒታችን ኢየሱስ ክርስቶስ ቅድም እንዳነበብኩላችሁ ስንቱ ነዋርያት ይዟቸው ወጣ? ሶስቱ ነዋርያት። ማን ማንን? ዮሐንስን፣ ቅዱስ ጴጥሮስን፣ ቅዱስ ያዕቆብን ወደ ምን ይዟቸው ወጣ ይላል? ወደ ተራራው ይዟቸው ወጣ። መድኃኒታችን ኢየሱስ ክርስቶስ እነዚህን 12ቱን ሐዋርያት ምን እያደረገ ነበር? ከዋለበት እየዋሉ ካደረበት እያደሩ ብዙ ምስጢራትን ሲያስተምራቸው ቆየና አስቀድሞ ከስድስተኛው ቀን በፊት ግን አንድ ጥያቄ ምን አድርጓቸው ነበር? ሐዋርያትን ጥያቄ ጠይቋቸው ነበር። የሰው ልጅ ማን ይሉታን ብሎ ሐዋርያትን ምን አደረጋቸው ይላል? ጠየቃቸው። በጣም መሰረታዊ ጥያቄ፣ ክርስትናችን የተመሰረተበትን መሰረታዊ ጥያቄ ሐዋርያትን መድኃኒታችን ኢየሱስ ክርስቶስ አንድ ጥያቄ ጠየቃቸው። ይህ ማለት ከድንግል ማርያም የተወለድኩትን ወልዳ ወልደ ማርያም ወይም ኢየሱስ ክርስቶስ እኔን ማን ይሉኛል? በአጭር ቁመት በጠባብ ደረስ ስመላለስ ከእናንተ ጋር ስውል ሳስተምር እኔን የሰው ልጆች አይተው እኔን ማን ይሉኛል ብሎ ምን ብሏቸው ነበር? አንድ ጥያቄ ጠየቃቸው። ሲጠይቃቸው ቅዱስ ጴጥሮስ ፈጣን ተማሪ ነበርና መልስ ለመመለስ ካሉት ሐዋርያት ፈጠነና ምን አደረገ? ብዙዎቹ ማን ይሉሃል አሉት። ብዙ ሰዎች ምን ይሉሃል? ዮሐንስ ነው የሚሉህ አሉ። መጥምቁ ዮሐንስም ማለት ነው የሚሉህ አሉ። ሙሴ ነው የሚሉህም አሉ። ኤልያስ ነውም የሚሉህ አሉ። እንዲሁ አንዳንዶቹ ከምን ከነቢያት መካከል አንዱ ነው የሚሉህም አሉ። ብቻ የሰው ልጆች ምን ይሉሃል? ብዙ ስም ይሰጡሃል፣ የተለያየ ስም ሰጠውሃል፣ በዚህ ስም ይጠሩሃል ብለው ምን አደረገ ቅዱስ ጴጥሮስ? መልስ መለሰ። ከዛ መድኃኒታችን ኢየሱስ ክርስቶስ ምን አለው? ታዲያ የሰው ልጆች እንዲህ ካሉ እናንተስ ሐዋርያት ከእኔ ጋር ምን ብላችሁ ቁጭ ብላችሁ የምትማሩ ከእኔ ጋር ከዋልኩበት እየዋላችሁ ካደርኩበት እያደራችሁ የቃሌን ምን ቃሌ የምትሰሙ የእጄን በረከት የምታዩ እናንተ እኔ ማን ትሉኛላችሁ ብሎ ሲጠይቃቸው ቅዱስ ጴጥሮስ ምን ብሎ ተናገረ? አንተ የሕያው እግዚአብሔር ልጅ ምንድን አለው? እግዚአብሔር ነህ። ማን አለው? እግዚአብሔር ነህ አለው። ኢየሱስ ክርስቶስ ወልድ ተብሎ ይጠራል፣ ልጅ ተብሎ ይጠራል አይደል? በግብር ስሙ ምን አለው? አንተ የእግዚአብሔር ልጅ ምንድን ነህ? እግዚአብሔር ነህ አለው። በግብር ስሙ ጠራው ማለት ነው። ታዲያ ምን አለው ቅዱስ ጴጥሮስን? ይህን ምስጢር ይህን ጥበብ ምን አልገለጸልህም? ስጋዊና ደማዊ እውቀት ምን አላደረገልህም? አልገለጸልህም። እግዚአብሔር ምን ሆነ? ገለጸልህ እንጂ አለ። ይህ ማለት ምንድን ነው? ኢየሱስ ክርስቶስን ምን ብሎ መጥራት? እግዚአብሔር ብሎ መጥራት፣ አምላክ ነው ብሎ መጥራት ምን ያስፈልጋል ማለት ነው? እውነተኛ እውቀት ያስፈልጋል ማለት ነው። ምክንያቱም ሌሎች ዛሬ መድኃኒታችን ክርስቶስ ምን ብሎ ይጠሩታል? አንዳንዶቹ ነቢይ ነው ብሎ ይጠሩታል። አንዳንዶች ምን ብሎ ይጠሩታል? ምን ብሎ ይጠሩታል? አማላጅ ነው ይሉታል። ብቻ በዚህ ምድር ስለ ኢየሱስ ክርስቶስ ብዙ ስም ምን አድርገዋል? ብዙ ስም ሰጠውታል። ግን ኢየሱስ ክርስቶስ ምንድን ነው? እግዚአብሔር ነው አይደል? ቅዱስ ጴጥሮስን ብሎ ስለመለሰ ምን አለው ይላል? አንተ ምንድን ነህ? ብፁ ነህ። አንተ ምንድን ነህ? አለት ነህ። በዚች አለት ላይ ምንን እመሰርተዋለሁ አለው? ቅድስት ቤተ ክርስቲያኔን እመሰርታታለሁ። ቅድስት ቤተ ክርስቲያን የተመሰረተች በማን ነው ማለት ነው? እግዚአብሔር ኢየሱስ ክርስቶስ ምንድን ነው ብላ
እግዚአብሔር ነው፣ አምላክ ነው፣ ጌታ ነው፣ ንጉስ ነው ብላ ምን አደረገች ማለት ነው? እቺ ቤተክርስቲያን ምን ሆነች ማለት ነው? ተመሰረተች። ሐዋርያት እውነተኛውን መድኃኒታችን ኢየሱስ ክርስቶስን አምላክነቱን፣ ጌትነቱን፣ እግዚአብሔርነቱን ስለመሰከረ ቅዱስ ጴጥሮስ ምን ተብሎ ተመሰገነ? አንተ ብፁዕ ነህ፣ አንተ አለት ነህ፣ የመንግስተ ሰማያትን መክፈቻ ቁልፍ ለማን እሰጣለሁ አለ? ለአንተ እሰጥሃለሁ። ምን እንድታደርግ? መንግስተ ሰማያትን እንድከፍት እንድትዘጋ። ምን እንድታደርግ? እንድታስር እንድትፈታ። ይህ ማለት ምን ማለት ነው? የሰዎች ልጆችን ምን እንድታደርግ? ወደ መንግስተ ሰማያት እንድታስገባ። በዚህ ምድር ንስሐ ሰጠህ፣ ባርከ ቀድሰ፣ ምን እንድታደርግ? ወደ መንግስተ ሰማያት ምን እንድታደርጋቸው? እንድታስገባቸው። ከዚህ ውጭ የሆኑትን ደግሞ ካሰርካቸው ምን ይሆናሉ ማለት ነው? መንግስተ ሰማያት ለእነሱ ምንድናት? ዝግናት የሚል ትልቅ ስልጣን ምን አደረገ ማለት ነው? ተቀበለ ማለት ነው። ቅዱስ ጴጥሮስ ታዲያ በሳምንተኛው ቀን ወደ ምን ወጣ? ቅዱስ ጴጥሮስና ሶስቱን ሌሎችን ሐዋርያት ቅዱስ ዮሐንስና ሌላ ማን አልኳችሁ? ያዕቆብን ይዞ ወደ ምን ይዟቸው ወጣ? ወደ ተራራ ወጣ። እስከዛ ድረስ ኢየሱስ ክርስቶስ አምላክነቱን መለኮትነቱን ምን አላደረገም ነበር? አልገለጸላቸውም ነበር። ሰውነቱን ብቻ ነበር የሚያዩት። ከድንግል ማርያም ባጭር ቁመት በጠባብ ደረት ተወስኖ ስለተወለደ ሰው ነው እያሉ ብዙዎቹ ሰውነቱን ብቻ እንጂ አምላክነቱን ምን አድርገው ነበር? ረስተውት ነበርና በደብረ ታቦር ተራራ ግን ምኑን ሊያሳያቸው አምላክነቱን መለኮትነቱን ሊገልጽላቸው ወደዛ ተራራ ምን አደረገ ይላል? ይዟቸው ወጣ። ከተራራው እንደደረሱ ምን ሆነ ነው የምላችሁ? ወተወለጠ ራእዩ በቅድሜ ሆሙ። ወዲያው ምን ሆነ ይላቸዋል? ከፊታቸው ምን ሆነ ይላል? ተለወጠ። ፊቱ እንደምን አበራ ይላል? እንደ ፀሐይ አበራ። እንደ ፀሐይ ምን ሆነ ይላል? አንጸባረቀ። ከዛስ ልብሱ እንደምን ነጻ ይላል? እንደ በረዶ ምን ሆነ ይላል? ነጭ ሆነ። ምኑን እየገለጸላቸው? አምላክነቱን፣ ጌትነቱን፣ መለኮቱን ምን እያደረገላቸው? ለሐዋርያት እየገለጸላቸው። ታዲያ በዚህ ሰዓት ምን ይላል? ሐዋርያት ፈርተው ምን ሆኑ ይላል? ከግንባሩ ቅድም እንዳነበብኩላችሁ ምን ሆኑ ይላል? ወደቁ፣ ሰገዱ። በድንጋጤ በፍርሃት ውስጥ ሆኖ ቅዱስ ጴጥሮስ ምን አለ ይላል? አንድ ቃል ተናገረ። ምን ብሎ ተናገረ? ምን አለ ነው የምላችሁ የትምህርታችን ርዕስ? ጌታ ሆይ ብትወድስ በዚህ መኖር ለእኛ ምንድን ነው? መልካም ነው አለ። ብትወድስ ምን ይሁን? በዚህ መኖር ለእኛ ምንድን ነው አለ? መልካም ነው። እነ ቅዱስ ጴጥሮስ ቀና ብለው ሲያዩ ማንን አዩ ይላል? ከክርስቶስ ጋር ማንን አዩ? ኤልያስን አዩ። ከክርስቶስ ጋር ማን መጧን? አብርሃምንም ሙሴን አዩ። እነዚህ ሰዎች ምን ለማድረግ ነው? ለምስክር መጡ ማለት ነው። የሚገርማችሁ ኤልያስ ምን ሳይ ነው? ሞትን ሳይ በእሳት ሰረገላ ምን የሆነ ነው? የተነጠቀ ነው። ወደ ሰማይ የተነጠቀ ነው። ማን? ኤልያስ። ሙሴ ደግሞ ከሞተ በሺ የሚቆጠር ዘመን ወደኋላ በምን ውስጥ ያለ ነው? በሲኦል ውስጥ ያለ ነው። ከምን አመጣው ሙሴን? ከሲኦል ውስጥ አመጣው። ኤልያስን ከምን አመጣው? ከብሔረ ሕያዋን ሞትን እንዳይቀምስ በእሳት ሰረገላ ተነጥቆ ወደ ሰማይ ካረገው ከማን መጣ? ኤልያስ መጣ። ታዲያ እነዚህ ምን እንዲያደርጉ ሰዎች ምን ብለውታን? ኢየሱስ ክርስቶስን ኤልያስ ነው ሙሴ ነው ሲሉ ስለነበሩ ሙሴ አለመሆኑን ኤልያስ አለመሆኑን የኤልያስ አምላክ የሙሴ አምላክ መሆኑን ሊያሳያቸው ከሞት ያሉትን ሁላ በብሔረ ሕያዋን ያሉትን ሁሉ ምን አደረገ? ቀስቅሶ አመጣቸውና ይህን ሲያዩ ሐዋርያት ደግሞ በዚህ ምድር የነበሩት ቅዱስ ጴጥሮስ ምን አለ? በዚህ መኖር ለእኛ ምንድን ነው አለ? መልካም ነው። በምን መኖር? በደብረ ታቦር ተራራ ውስጥ መኖር ለእኛ ምንድን ነው አለ? መልካም ነው። ያቺ ደብረ ታቦር ተራራ የማን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። ምሳሌነቷን ስንመለከት ቤተክርስቲያን በምን ትመሰላለች ብያችኋለሁ? በትልቅ በተራራ ቤተክርስቲያን ምን ትሆናለች? ትመሰላለች። ተራራ ማለት ምንድን ነው? ሲወጡ ምን ያደርጋል? ያደክማል አይደል? ከተራራው ጫፍ ከወጡ በኋላስ ምን ይገኛል? አንድ ሰው ወደ ተራራ ሲወጣ ጉዞ ምንድን ነው? አድካሚ ነው። ተራራው ጫፍ ላይ ከደረሰስ ምን አይነት ስሜት ነው የሚሰማው? ደስ የሚል ስሜት ይሰማዋል አይደል? ከተራራው ሆኖ ከስር ያሉትን በሙሉ ምን ያደርጋል? ጥርት አድርጎ ያያል። ንጹህ አየርን ምን ያደርጋል? ይቀበላል። ደስ የሚል ስሜት አለው። ወደ ቤተ ክርስቲያን አንድ ሰው ሲመጣ ምን አለው ማለት ነው? ድካም አለው አይደል? ከቤተ ክርስቲያን ቁጭ ሲል መጥቶ ግን ምን ያገኛል? ረፍት ያገኛል፣ ሰላም ያገኛል። ያቺ ደብረ ታቦር ተራራ ሌላም የምን ምሳሌ ናት? የመንግስተ ሰማያት ምንድናት? ምሳሌ ናት። የወንጌልም ምሳሌ ናት። ወንጌል ሲያስተምሯት ምን ታደርጋለች ይላሉ አባቶቻችን። ምን ይላል? ሲማሯት ታደክማለች፣ ሲተገብሯት ግን ምን ትሰጣለች? እረፍትን፣ ሰላምን፣ ደስታን ታሰጣለች ማለት ነው። ልክ በዛሽ ደብረ ታቦር ተራራ ሙሴ ምን አለ ማለት ኤልያስ ምን አለ ነቢዩ ሐዋርያው ቅዱስ ጴጥሮስ ምን አለ? በዚህ መኖር ለእኛ ምንድን ነው? መልካም ነው። በዛ ደብረ ታቦር ተራራ ውስጥ ማን ስላለ ነው? ኢየሱስ ክርስቶስ አለ።
ሙሴ አለ፣ ኤልያስ አለ። ታዲያ ከዚህ ደብረ ታቦር ተራራ አንውረድ፣ በዚህ መኖር ለእኛ ምንድን ነው አለ። መልካም ነው ኢየሱስ ክርስቶስ አንተ ካለህልን፣ ምን ስንሆን ስንታመም ምትፈውሰን፣ ስንሞት ምንታነሳን፣ ስንራም ምን ምታደርገን፣ ምታበላ ምታጠጣን፣ ስንቸገር ምትረዳን፣ አምላካችን መድኃኒታችን ኢየሱስ ክርስቶስ አንተ በዚህ ደብረ ታቦር ተራራ ካለ በዚህ መኖር ለእኛ ምንድን ነው? መልካም ነው አንውረድ። ማንስ በዚህ ደብረ ታቦር ተራራ አሉ? እነ ሙሴ አሉ፣ እነ ኤልያስ አለ። ሙሴ ምንድን ነው? መናን ከሰማይ እያወረደ ውሃ ከጭንጫ ላይ እያፈለቀ በደመና ምን እያደረገ እየመራ ጠላትን ምን እያደረገ ባህረ ኤርትራን ከፍሎ ዘመዶቹን ወገኖቹን እያሻገረ ጠላትን እያሰጠመ ወደ ምን የሚያስገባው ወደ ከናን የሚያስገባቸው ሙሴ በዛች ተራራ ውስጥ አለ። ታዲያ ሙሴ ካለልን ኤልያስም ካለልን፣ ኤልያስ ምን አይነት ነቢይ መሰላችሁ? ከሰማይ ምን ማውረድ የቻለ እሳትን ምን ማድረግ የቻለ ማውረድ የቻለ ታላቅ ነቢይ፣ እሳትን አዝንቦ ጣዖትን የሚያመልኩ ሰዎችን በእሳት ምን ያደረጋቸው ያጠፋቸው፣ ዝናብን ሰማይ ዝናብ እንዳሰጥ ምን ያደረገ 3 ዓመት ከ6 ወር ሰማይን ምን ማድረግ የቻለ መለጎም የቻለ ታላቅ ነቢይ፣ የባረ ማንን ዮርዳኖስን ምን እያደረገ በመጎናጸፊያው ምን ያደረገ የከፈለ ታላቁ ኤልያስ በዚህ ተራራ ካለ፣ አንተ በዚህ ካለህ ከዚህ ተራራ ሳንወርድ በዚህ ተራራ መኖር ለእኛ ምንድን ነው አለ ቅዱስ ጴጥሮስ። መልካም ነው። ስለዚህ ምን እንሆን አለ? በዚህ እንኑር። ብትፈቅድስ አለ አንድ ጥያቄ ጠየቀ። አንድ ምን እንስራ? ዳስ እንስራ። አንድ ለማን? አንድ ዳስ ለአንተ እንስራ። አንዱን ደግሞ ለማን? ለሙሴ። አንዱን ለኤልያስ። 3 ዳስ እንስራና ከዚህ ተራራ ሳንወርድ እስከ መጨረሻው ድረስ በምን እንኑር? በዚህ ተራራ እንድንኖር ብትፈቅድስ እባክህ ጌታ ሆይ ወደዚህ ምድር ወደ ታች ምን አንኑር አለው? አንውረድ። በምን እንኑር አለ? በዚህ ተራራ ውስጥ። ቅድም እንዳልኳችሁ ደብረ ታቦር የምን ምሳሌ ናት? የቤተ ክርስቲያን ምሳሌ ናት። ምሳሌነቷን ስትመለከቱ ወደ ቤተ መቅደሱ ስትገቡ ስንት ሰዎች ይቀድሳሉ ቅዳሴ? ስንት ሰዎች ነው ቅዳሴ የሚቀድሱ? ከቤተ ክርስቲያን ስለማናቀው 3 ሰዎች ወደ ምን ይገባሉ? ወደ ቤተ መቅደስ ገብተው ምን ያደርጋሉ? ቅዳሴ ይቀድሳሉ። 3 ዲያቆናት፣ 3 ምን አሉ? ቄሶች አሉ፣ ወይም ካህናት ማለት ነው። 3ቱ ዲያቆናት የማን ምሳሌ ናቸው? የማን ምሳሌ ናቸው? የቅዱስ ጴጥሮስ፣ የቅዱስ ዮሐንስ፣ የቅዱስ ምን ያዕቆብ ምሳሌ ናቸው። 2ቱ የማን ምሳሌ ናቸው? ሙሴና ኤልያስ የማን ምሳሌ ናቸው? የሁለቱ ካህናት። 2 ካህናት ቤተ መቅደስ ቅዳሴ ሲገቡ ስንት ብያቸዋለሁ? 5 ናቸው። 2ቱ የማን ምሳሌ ናቸው? ሁለቱ ነቢያት የማን ምሳሌ ናቸው? የቄሶች ምሳሌ ናቸው። ልክ ያቺ ደብረ ታቦር የማን ምሳሌ ናት አልኳችሁ? የቤተ ክርስቲያን ምሳሌ ናት። ታዲያ በዚሽ ደብረ ታቦር ተብላ በምትጠራው በዚሽ ቤተ ክርስቲያን ውስጥ መኖር ቅዱስ ጴጥሮስ እንዳለው ምንድን ነው አለ? መልካም ነው። በዚሽ ቤተ ክርስቲያን መኖር ለእኛ ምንድን ነው? መልካም ነው። ወደዚሽ ቤተ ክርስቲያን በእውነት ምን አለ ብለን ስንመለከት እቺ ቤተ ክርስቲያን ምንና ምኑ ያሉባት ነው? ነቢያት አስቀድመው ስለዚሽ ቤተ ክርስቲያን አስቀድመው ምን ያደረጉላት? ብዙ ትንቢት ምን ያደረጉላት? የተናገሩላት። ብዙ ምሳሌ ምን ያደረጉላት? የመሰሉላት። ከዛም ደግሞ ሐዋርያት ምን ይሆኑላት? እስከ ዓለም ዙሮ ምን ያደረጉ? ያስተማሩላት። ዓለምን ዙሮ ምን ያደረጉ? የሰበኩላት። ከዛም መጨረሻ ላይ ስለ ክርስቶስ ስለ ቤተ ክርስቲያን ራሳቸውን ምንነት እስከ ምን የሰጡ ድረስ እስከ መሰዋት የደረሱላት እቺ ቅድስት ቤተ ክርስቲያን ናት። ታዲያ እኔና እናንተ ወደዚች ቤተ ክርስቲያን ስንመጣ በዚች ቤተ ክርስቲያን ውስጥ ምን አሉ? ነቢያት አሉባት፣ ሐዋርያት አሉባት፣ ጻድቃን አሉባት፣ ሰማዕታት አሉባት። እነዚህ ሁሉ ካሉባት ማን አብረን ተቀላቅለን እናገለግላለን? እኛ እናገለግላለን። በአጸደ ስጋም ያሉ በሞትም ውስጥ የሞቱ ሰዎች የሞቱ ቅዱሳን ግን በአጸደ ነፍስ ምን ያሉባት ቤተ ክርስቲያን። ዛሬ እኮ ለዚህ ነው ቅዱሳንን፣ ጻድቃን፣ ሰማዕታትን አማልዱን ስንል ሌሎች እንደሚመስላቸው ሞኝነት ስላልሆነ እኮ ነው። ሰው ከሞተ በኋላ ህይወት የለውም ይላሉ አይደል? እነ ሙሴ ግን ከሞቱ በኋላ ከስንት ዓመት በኋላ ተጠሩ ነው ያልኳችሁ? በሺ ዓመት አይደል? እነ ኤልያስም እንደዛው ምን ሆኑ? ተጠሩ ማለት ነው። የሰው ልጅ በስጋው ቢሞትም በነፍሱ ግን ምን ሆኖ ስለሚኖር? ህያው ሆኖ ለዘላለም ውስጥ ስለሚኖር እኮ ነው። ለዚህ ነው እኮ እኔና እናንተ መልካም ስራም ያስፈልገን፣ የጽድቅ ስራም ያስፈልገን ህይወታችን 70 ዓመት 80 ዓመት ብቻ ስላልሆነ እኮ ነው የተፈጠርነው። ለምን ነው? ለዘላለም ህይወት ማለት ነው። ለዘላለም እማትሞት እማትጠፋ ምን ስላለችን?
ነፍስ ስላለችን እኮ ነው መልካም ስራ ያስፈልገን። እግዚአብሔርን ማወቅ ያስፈልገን እኮ ለዚህ ነው የተፈጠርነ። ለምንድን ነው? ለዘላለም ለመንግስተ ሰማያት ነው። ለዘላለም በነፍሳችን ምን ሆነን ሕያው ሆነን እንድንኖር እኮ ነው። ለዚህ እኮ ነው ወደ ቤተክርስቲያን መምጣት የሚያስፈልገን። ለዚህ እኮ ነው መልካም ስራ መስራት የሚያስፈልገን። ለዚህ እኮ ነው መማር የሚያስፈልገን። ለዚህ እኮ ነው በቅድስት ቤተክርስቲያን ተሰባስበን የክርስቲያኖች ህብረት ሆነን በአካለ ስጋም በአካለ ነፍስ ያሉ አንድ አይነት ህብረት ኑሮን ቤተክርስቲያን ማገልገል የሚያስፈልገን እኮ ለዚህ ነው። በዚህ ቤተክርስቲያን እኮ ማናውቀው ስንት ሚስጥር አለ መሰላችሁ? ስንት ታሪክ አለ መሰላችሁ? እኛ ልጆቿም ስላላደረግ ነው ስላልተረዳ ነው እንጂ እቺ ቤተክርስቲያን በእውነት እስኪ ወደ ቤተክርስቲያኑ ጉልላቷ ማንን ነው የሚሰብክ? ማንን ነው የሚሰብክ? ኢየሱስ ክርስቶስን፣ የተሰቀለላትን፣ የተገረፈላትን፣ ደሙን ያፈሰሰላትን፣ ዋጋ የከፈለላትን ኢየሱስ ክርስቶስ። እቺ ቤተክርስቲያን ምን ታደርጋለች? ከውጭ እንኳን ስታዩት ጉልላቱ ክርስቶስን ይሰብካል፣ ክርስቶስን ያስተምራል። ወደ ውጭ ገባ ብላችሁ ስታዩት ንዋያተ ቅድሳቱ፣ ቤተ መቅደሱ፣ በአጠቃላይ ያለው አገልግሎት በሙሉ እኮ የሚገርም ስርዓት ያለው እኮ ነው በእውነት ማለት ነው። ከዛ ሰዓታቱን ስትመለከቱት፣ ማህሌቱን ስትመለከቱት፣ ቅዳሴውን ስትመለከቱት፣ ዝማሬውን ስትመለከቱት ከአይምሮ በላይ እኮ ነው፣ ከሀሳብ በላይ እኮ ነው እቺ ቤተክርስቲያን። ታዲያ በዚህ ቤተክርስቲያን ውስጥ መኖር መልካም አይደለም? በእውነት በእውነት ገባ ብለን ስንመረምረው እኮ የሚገርም ነው። በነገራችን እንደዚህ ቤተክርስቲያን እኮ በዓለም ላይ በሚስጥራት የተሞላ እንደዚህ ቤተክርስቲያን እኮ ምን ያለ ትልቅ ተአምር ያላት ቤተክርስቲያን እኮ እቺ ቤተክርስቲያን ናት። ግን እኛ ልጆቿ ምን አናደርገውም? አናቀውም። ቅዱስ ስጋው ምን የሚሆንበት የሚፈተትበት ንስሐ ምንገባበት ከክርስቶስ ጋር በአርባ ቀንና በሰማንያ ቀናችን ሀብተ ወልድ ስመ ክርስትና አግኝተን ምን የምናደርግበት የእግዚአብሔር ልጆች ተብለን የምንጠራበት የት ይመስላችኋል? እቺ ቤተክርስቲያን ናት አይደል? በአርባ ቀናችን በሰማንያ ቀናችን ተጠመቅ፣ ከዚያ የማን ልጆች ተብለን ተጠራን? የክርስቶስ ልጆች የእግዚአብሔር ልጆች ተብለን እንጠራለን። ቅዱስ ስጋው ክቡር ደግሞ ምን የሚያደርግባት የሚፈተትባት እቺ ቅዱስ ቤተክርስቲያን የማን ናት? የኔና የእናንተ ናት። አገልግሎቱ፣ ሰዓታቱ፣ ማሌቱ፣ ቅዳሴው ቀረብ ብላችሁ ስትሰሙት እኮ በጣም የሚገርም ነው። ግን የእኛ ስለመስለን ከምኑ ስለራቅነ፣ ከተራራው ስለራቅነ፣ ከቤተክርስቲያን ስለራቅነ የእኛ ይመስለን። ዓለም በምንም መንገድ ተመራምሮ ዓለምን በምንም መንገድ ሊያውቀው የማይችለው ምስጢር በቤተክርስቲያን ውስጥ አለ። የቅዱስ ያሬድን ዜማ ስትሰሙ እኮ ከአይምሮ በላይ ነው። የመላእክትን ቋንቋ ወደ ምን ይዞት የመጣ ነው? ቅዱስ ያሬድ ወደዚህ ምድር ይዞት የመጣ እኮ ነው። እስከ ሰባተኛው እስከ ሶስተኛው ሰማይ ተነጥቆ ቅዱሳን መላእክት እግዚአብሔርን ምን እያሉ ቅዱስ ቅዱስ እያሉ በዜማ ሲያመሰግኑት ቅዱስ ያሬድ ወደ ሰማይ ተነጠቀና አየ። ይህ የምሰማው ምስጋና ይህ ማየው ነገር ምንድን ነው ብሎ ሲገረም ወደ ምን ይዘውረድ ተባለ። ወደ ምድር ይዘውረድና መላእክት በሰማይ የሚያመሰግኑት ምስጋና ማን ያመስግኑኝ? የሰው ልጆች ያመስግኑት ተብሎ ወደ ምን ይዞት መጣ? ወደዚህ ምድር ይዞት የመጣ ማለት ነው። ይህን ለመማር እንኳን ቅዱስ ያሬድ አንድ ቀን ሄዶ በሰማይ የተማረውን ትምህርት እስከ 10 ዓመት ይፈጃል። ምን ብቻ አንድ አቋቋም የሚባለውን ትምህርት ቅኔውን፣ መጻሕፍቱን፣ ሰዓታቱን፣ ቅዳሴውን ትታችሁ ማለት ነው። እጅግ ባህረ ጥበባት ተብላ የምትጠራ ቤተክርስቲያናት፣ እጅግ የጸጋው ምንድን ነው ግምጃ ቤት ተብላ የምትጠራ ብዙ ምስጢራት የሚከናወኑባት እቺ ቅድስት ቤተክርስቲያን ናት። ታዲያ ወደዚች ቅድስት ቤተክርስቲያን የጠራን ያሰባሰበን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። በእውነት አናውቀውም እንጂ ክርስቲያን መሆን ኦርቶዶክስ መሆን ምንድን ነው? መታደል ነው። እውነትን አስተባብራ ይዛ የምትገኝ ማን ብቻ ስለሆነች ነው? ማን ስለሆነች ነው? ማን ስለሆነች? እቺ ቅድስት ቤተክርስቲያን እኮ ናት እውነትን ይዛ የምትገኝ። ግን እኛ ልጆቿ ምን ሆንባት? ምን ሆንባት? ሰነፎች ሆንባት። እኛ ልጆቿ ግን ይህን ሁላ ምን ማድረግ የሚችል ቀረብ ብሎ የሚያውቅ ቀረብ ብሎ የሚረዳ ቀረብ ብሎ ተምሮ ምን የሚያደርግ የሚያስተምር እችን ቤተክርስቲያን የሚያስቀጥል ትውልድ ግን የላት። በምን ተነጥቀናል? በምታዩት እምነት እየተባለ በአንዳንድ ቦታ እንደምታዩት አይደል? ከዚህ ከዘመኑ ኮሜዲያን ምን ያያችሁት ነው አይደል? ብዙ ቀልዶች፣ ብዙ የሃይማኖት ስም ተብለው የተሰበሰቡ ብዙ ድርጅቶች አሉ። በዛ ውስጥ ምን እንደሚደረግ ታዩታላችሁ አይደል? ታዩታላችኋ። ታዲያኛ ምንድን ነው ከዚች ተራራ ወደዚች ቤተክርስቲያን በዚች ህይወት ባለ ቅዱሳን ባሉባት፣ ጻድቃን ሰማዕታት ባሉባት፣ መላእክት ባሉባት፣ ሐዋርያት ነቢያት ባሉባት፣ ሁሉም የእግዚአብሔር ሰዎች በተሰበሰቡባት በዚች ቅድስት ቤተክርስቲያን እኛ መጠን እንዳናገለግል፣ እኛ መጠን ለህይወታችን ለስጋችን ምን እንዳናገኝ መልካም ነገር እንዳገኘ ለነፍሳችን እረፍት እንዳናገኝ ምንድን ነው የሚከለክለን?
በነገራችን ላይ ወደ ቤተክርስቲያን ስትመጡ እድለኛ ናችሁ። በስንት ነገር ታተርፋላችሁ? ስንት ነገር ታተርፋላችሁ? ሁለት ነገር ታተርፋላችሁ። ታዩታላችሁ ወደፊት። በሁለቱ ነገር ምን ትሆናላችሁ? ታተርፉበታላችሁ። አንደኛው በምናችሁ? በስጋው ህይወታችሁ። ወደ ቤተክርስቲያን የመጣ የእግዚአብሔርን ቃል የሰማ ቤተክርስቲያንን ያወቀ ሰው የመጀመሪያ ደረጃ ምኑን ማድረግ ይጀምራል? ራሱ ምን ማድረግ ይጀምራል? መስመር ማስያዝ ይጀምራል። ራሱ በመስመር ውስጥ በስራ ውስጥ መኖር ሲጀምር ለስጋ ህይወቱ የሚጠቅም ሰው ይሆናል። ለራሱ ምን ማድረግ የሚጀምር? መጥቀም የሚጀምር። አንድ ሰው ከኃጢአት ሲረቅ ከመጥፎ ነገሮች ሲርቅ መጀመሪያ የሚጠቀም በስጋው ማን ነው? ማን ነው የሚጠቀም? ራሱ ነው አይደል? እንደምናየው እስኪ በኃጢአት ውስጥ የወደቁ በመጥፎ ነገር ውስጥ የወደቁ ሰዎችን ተመልከቷቸው። የመጀመሪያ ደረጃ የሚጎዱት ማንን ነው? ራሳቸውን አይደል? በዚህ ምድር ስኬታማ የሚሆን ይመስላችኋል? አይሆኑም አይደል? ገንዘቡን በመጥፎ ቦታ ምን ያደርጋን? ይበትናል። በሱስ ይለከፋል። ከዛ ጊዜውን ምን ያደርጋን? ያጠፋል። አይምሮውን ይነጠቃል። በሙሉ ማሰቢያ መንገዱን በሙሉ ምን ይሆናል? ይነጠቅና የማይረባ ልፍስፍስ ወጣት ይሆናል አይደል? በቃ ተስፋ የሌለው አላማ የሌለው ምን ወዴት መሄድ ለምን እንደተፈጠረ ማያቅ ወዴት መሄድ እንዳለበት ማያቅ ለራሱ ከንቱ የሆነ ወጣት ይመጣል። ያ ሰው መጀመሪያ ራሱን ይጎዳዋን። በስጋው አላማ ከሌለው የተፈጠረበትን አላማ ካላወቀ ያ ሰው መጀመሪያ ራሱን ይጎዳል። ከዛስ በመንፈሳዊ ህይወቱ ምን ይሆናል? ይከስራል። ከፈጣሪው ይርቃል። መንፈሳዊ ህይወቱን አያውቅም። ስጋውን እንጂ ነፍሱ ምን እንደሆነች አያውቅም። ነፍሱ ምን እንደምታስፈልገው አይረዳም፣ አያውቅም። ከዛ ምን እየሆነ ነው የሚመጣ? በሁለቱ ምን እየሆነ ይመጣል? ተስፋ እየቆረጠ ይመጣል ማለት ነው። ቅዱስ ጳውሎስ አንድ ነገር ብሏና ትምህርቴን ሰዓት ረጅም ሰዓት ወስጄ እንዳይሆን ልቋጨው። ቅዱስ ጳውሎስ ምን አለ መሰላችሁ? እናንተ በክርስቶስ ሁለት ጊዜ ምን ሆናችሁበት ይላል? ልባሞች ሆናችሁበት። ስንት ጊዜ? ልባሞች ሆናችሁበት። እኛ ግን አንድ ነገር ነው አለ። በዚህ ምድር ሳላችሁ አለ አግብታችሁ ወልዳችሁ ስራ ሰርታችሁ በልታችሁ ጠጣችሁ በአማረ ቤታችሁ ኑራችሁ በዚህ ምድር የተፈጠረላችሁን እግዚአብሔር የሰጣችሁን ነገር በሙሉ ተጠቅማችሁ አለ ግን ምን አድርጋችሁ? መልካም ስራ ሁሉ ሰርታችሁ የተራበ የተጠማ በልታችሁ ጾማችሁ ጸለያችሁ መጾታችሁ ወደ ቤተክርስቲያን ቀርባችሁ መልካም ስራ ሰርታችሁ በዚህ ምድር እግዚአብሔር የሰጣችሁን በሙሉ ምን አድርጋችሁ? ተጠቅማችሁ ከዛ ወደ ምን ትገባላችሁ አለ? ወደ መንግስተ ሰማያት ትገባላችሁ። በዚህ ምድር ችምድር ተጠቀማችሁባት በስርዓት። ከዛ ደግሞ የተፈጠረችላችሁ መንግስተ ሰማያትን ምን አደረጋችሁ? ደግሞ ወደ እሷ ደግሞ ምን አደረጋችሁ ይላል? ትገባላችሁ ይላል። እኛ ግን አንድ ነገር ብቻ ይዘናን አለ። በዚህ ምድር እንደናንተ ምን አልሆንም አለ። ችምድር እኛ አልተጠቀምንባትም። ተራብ፣ ተጠማን፣ ተቸገር፣ ተሰቃየን። ለክርስቶስ ብለን ለወንጌል ብለን አንገታችን ምን ሆነ? በሰይፍ ምን ተሆነ? ተቆረጠ። በሳት ተቃጠል፣ በመጋዝ ተፈጨን፣ በመንኮራኩር ተፈጨን። ይህ ሁሉ መከራ ተቀብለን የት እንገባለን አለ? መንግስተ ሰማያት እንገባለን። እኛ ከምንገባበትም እናንተ ምን ሆናችሁ ትሆናላችሁ አለ? ትገባላችሁ። ሁለቱንም አተረፋችሁ። ምክንያቱም እችን ምድር ለማንም ስለሰጠን ለሰው ልጆች ነው እግዚአብሔር። ንዷት፣ ግዟት፣ ተጠቀሙባት። በአይምሯችሁ በልቦናችሁ ምን አድርጉባት? እችን ምድር ምን አድርጓት? ተጠቀሙባት ብሎ እግዚአብሔር ምን አድርጎና ሰጥቷል። ተጠቅመን ግን መልካም ህይወት ምን አይነት ክርስቲያናዊ ህይወት ኑሮን ክርስቲያናዊ ስነ ምግባር ኑሮን እግዚአብሔርን አውቀን ወደ ምን እንገባለን ማለት ነው? መንግስተ ሰማያት እንገባለን። ስለዚህ በሁለት መንገድ እናንተ ምንድናችሁ ይላል ቅዱስ ጳውሎስ። ውጤታማ ናችሁ፣ ደስ ይበላችሁ ይለናል። ስለዚህ በዚህ ዘመን ወደ ቤተክርስቲያን መምጣት፣ ቤተክርስቲያን ምንድናት፣ በቤተክርስቲያን ምን ይደረጋል፣ እኔስ ክርስቲያን ነኝ፣ እግዚአብሔር ምን ያደረ የተሰቀለልኝ የሞተልኝ የተገረፈ ሁሉ ዋጋ የተከፈለልኝ ለእኔም ለእናንተ ለሁሉም ክርስቲያን ነው። ስለዚህን ቆም ብላችሁ አስባችሁ ወደዚች ቅድስት ቤተክርስቲያን ስለመጣችሁ ከዛም ለአገልግሎት ስለተጠራችሁ እንኳን ደስ አላችሁ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ በድጋሚ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።